እናንተን ሁሉ ሸሽተውና ከጀምት ከጆሬ አትችት ወርቅ ሽቼ የሱ መኪና ጋ ተሽጦ ይሄ ለእግዚአብሔር ነው የምናገር፣ ለጣት አይደለም፣ ለሱ ነው። መሄድ የሚከለክለው ሰው ማን ነው እዚህ ውስጥ? አንቺ እህቴ ስንት ጊዜሽ ነው እንደዚህ ቆይሽ? አሁን 7 ሲመጣ ማለት ነው። ምን እናት ወንድሜ ያንተ ባለቤት ናት? ልበ አዝኗል በዚህ ጉዳይ በጣም። እና ስንት ጊዜ ሆነው? አመቷ ነው። ኦልሞስት አመቷ ነው። አዎ እግዚአብሔር። የት ነው አንተ የምትሰራው? እኔ እዚህ አዲስ አበባ ሰራ ነበር። ሁሉ ተበላሽ አስተብኛል። ምክንያቱም እሷን በወዲያ ወዲህ በማድረግ በቃ መኪና አለ፣ ተሳቢ መኪና አለ። ከቆመም 2 አመቱ ነው። ዜሮ በአንድ ጊዜ ዜሮ ምንም። አሁን ይሄ ተሳቢ መኪና የቆመበት ጊዜ፣ እሷ እንደዚህ የሆነችበት ጊዜ የጥንቆላ ስራ። አንድ አመት አጥመልምሏት፣ አንድ አመት ቤት ውስጥ አስገብቷት። ሉክ ተበድሬ ነው መጣሁት። አሁን ተሳቢ ነው ቤዳ። እንዴት ተሳቢ ያለው ሰው ከስሩ ይበደራል? አሁን ግን ቲማቲም መጣ ነው ዘይል 5 ሳንቲም። ትምህርት ቤት አሁን ሁለተኛ አመት አልፎ ሁለተኛ ወር እዳ ነኝ። አሁን እዳ ምንም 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 ባዶ። መሄድ የሚከለክለው ሰው ማን ነው እዚህ ውስጥ? ከነ መቀመጫው አገልጋዮች ብድጋሪያችሁ እዚያችሁ ትሉ እንዴ? ምን ነው ይበጃል ወይ ዝም ማለ? ምን ነው የወለው ተደርጎለት? ምን ነው ሌላ ቀራት በተገኘ? ምን ነው ልቤ ምን እንደተበ? ስለዚህ ያስታውቅ የተገለ አሜን የሱን መልካምነት። እህቴ ማ አንቺ እህቴ ስንት ጊዜሽ ነው እንደዚህ ቆይሽ? አሁን 7 ሲመጣ አመቴ ነው። አመትሽ? እና እንደዚህ ስርስር ብለሻል፣ አሳስሮሻል። አዎ ታይቻለሁ፣ ይጸልልኛል። ግን እንደገና እንደተያሽ ነው። ይዛችኋት አንሶልትና ይዛችኋት ነው። ምነው የበቃላት ምነው የዋናው ተደርጎለት? ምን ናት ወንድሜ ያንተ ባለቤት ናት? ልበ አዝኗል በዚህ ጉዳይ በጣም። እና ስንት ጊዜ ሆነው? አመቷ ነው። ኦልሞስት አመቷ ነው። አዎ እግዚአብሔር። ጄኔ ሞሬዲ አጋስታ ፕሊክራፓ ካዲ አባ ታንክ ዩ ኢየሱስ ክርስቶስ ኢየሱስ። ወንድሜ እቺ ሴት የት ነው አንተ የምትሰራው? እኔ እዚህ አዲስ አበባ። እሷስ? እሷ ስራ የላትም፣ የቤት እመቤት ነች። አንተ ግን ትሰራለህ? አዎ ሰራ ነበር። ሁሉ ተበላሽ አስተብኛል። ምክንያቱም እሷን በወዲያ ወዲህ በማድረግ በቃ መኪና አለኝ፣ ተሳቢ መኪና አለኝ። ከቆመም 2 አመቱ ነው። ዜሮ በአንድ ጊዜ ዜሮ ምንም። ኦኬ አንድ ጥያቄ ልጠይቅህ። አሁን ይሄ ተሳቢ መኪና የቆመበት ጊዜ፣ እሷ እንደዚህ የሆነችበት ጊዜ፣ ሁሉ ነገር በአንድ ጊዜ ነው ተተተተተተተ እያለ አንድ በአንድ ደረጃ በደረጃ እያጣ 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 መጣ። ቆም ይሄ አጋጣሚ አይደለም። ስማኝ፣ ይሄ አጋጣሚ አይደለም፣ የጥንቆላ ስራ። እግዚአብሔር ደግሞ የጥንቆላውን ስራ ለማፍረስ እግዚአብሔር ቀብቶኛል። አሜን አሜን። አንዳንድ ጊዜ በህይወታችሁ ላይ ሰልፍ መኖሩን የምታውቁት፣ ውጊያ ላይ መሆኑን የምታውቁት
ፊዚካሊ እናንተ ኖራችሁ በመታየት ነገር ነው። እዮብ በህይወቱ የሚመጣው ነገር ሁሉ ከማልቀስ ውጪ ምንን የሆነ እንደሆነ አያውቅም። ምን እየተደረገ እንደሆነ አያውቅም። ልጆች ያልቃል፣ ንብረት ያልቃል። ምን ግን ጥፋት በላዩ ላይ የመጣ የጥፋት መንፈስ እየሰራ እንደሆነ ግን አያውቅም። አጋጣሚ የለም። ዛሬ ሁለንተናህን እግዚአብሔር ያነሳል። አሜን። ሁለንተናህን እግዚአብሔር ይቀይራል። አሜን። Thank you Jesus. Amen. Jesus. Amen. Fire. ለቀቃት. ነጻነች. እናንተም እዚህ ጋር የጠፋው ንብረት ሁሉ ይመለሳል። አሜን ትላለ? አንድ በአንድ ይመለሳል። አይ አኖይንት ዩ። አሜን። ያዘው። ታንክ ዩ ጂሰስ። የሸጠው ነገር ሁሉ ይመለሳል። አሜን። ለጌታ አሜን አላላችሁ? አልገባችሁም? ተነሽ፣ ነጻነት አንሳት። ተፈተሻል። ብድግ አርጋት። ተፈተሻል። አለቀ። አሜን። አረ አሜን በይ። አሜን። አንድ ቀስ ብለሽ ተራመጂ። ተራመጂ ወደፊት። ለጌታ ክብር አለው። ሰው ወበያ ብታኛለ እኔ ተመልከት ተመልከት። አንድ ሰው ጮሆ ተፈትቻለሁ ይበል። እልልታ መናው ይሄ ሁሉ ተፈረደ። መናው ሌላ ቃት በተገኘ መናው ልብ ቢሉ ተተ ያሳውቀ ያታክ ጥወት ልቻለሁ ሰው የሱን መልካምነት አቅም የሆነ ፍርታት እዚህ እንዳደረሰ እልከትለብሻ እኔ እታለ ይኸው ምስጋናዬ ይኸው ምስጋናዬ ፍቅርን የምኮራበት አንድ ያለ ስጦታዬ ይኸው እልልታዬ ይኸው እልልታዬ አንድ ሰው ጮሆ አሜን ይበል። ማን ነው ስምሽ እህቴ? ስንትዬ? ኢየሱስ ፈታሽ። አሜን። ስማ ና ወደዚህ። አመስግኑልኝ፣ አመስግኑልኝ። ስሙ ስሙ፣ አመስግኑልኝ። ፈዩ ሾኪ መናው ይሄ ሁሉ ተደረገለት መናው ሌላ ቃላት በተገኘ መናው ልብ የሚል እንደተ ያሳወቀ። ኦኬ ቆይ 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 ስሙኝ። እንግዲህ እናንተ ብዙዎቻችሁ አይ ዶንት ኬር አባውት እኔ ስለ ሰው ወሬ ስለ ምናምን አይመለከተኝም። ግን እህቴ አሜን
አይ ኦሬዲ እኔ ለዚህ ወንድሜ ነግሬዋለሁ። ማን እንደዚህ እንዳረጋችሁ ማወቅ ትፈልጋለሽ? አዎ ጣላቴንማ ማወቅ አለብኝ። ኦኬ አሁን በጣም በጣም እስከዛሬ ከሆነው ነገር በላይ ከባድ ነው ይሄ ነገር። ለአንድ አመት ሽባ አርጋዋታል። ልስን በደንብ ስማኝ። እሱ ደግሞ ያለውን ሁሉ አጥቷል። እውነት ነው ንብረት ሽባ ባዶ ምንም በቃ ባዶ። አንድ ተበድሬ ነው መጣሁት። አሁን እንደ ለዚህ ተበድሮ ተሳቢ ነው ቤዳ። እንዴት ተሳቢ ያለው ሰው ከስሩ ይበደራል? እንዴት ንብረት ቤትም አለ ምንም አለ ምንም በቃ እንዴት ሊሆን ይችላል? ምንም ልናገር እቴ አቤት ዝርዝር አንድ እዛው ጎረቤትሽ ላይ ነው ያሉት አንቺ መስኪ መስኪ ወናት ነው እናኒ ሃና ያዛት ፈርሷል ስራው። አረ ለጌታ ለኢየሱስ ክርስቶስ ክብር። ለባሏ ነገርኩት ንገር አለኝ። ምንም ማድረግ አልችልም። እሱ ቤቱ እያለቀሰ ነው። ተሳቢ የነበረው ሰው ባዶውን ቀርቷል። ባዶውን ሲመጡ ተበድረው ነው የመጡት። እሺ ይሄስ እንኳን ገንዘብ ነው። እሺ እንተው። ሽባ አረጓት። ስራውን ትቶ እሷን ወዲና ወዲ ያረጋል። ልክ ነው። ፍርድ ይምጣ ወይ? የጠላቶቻችሁ ሟርት ወደ መጣበት ይመለስ። ካናይ ፕሮፌሳይ እጆቻችሁን አንሱ። አይ ፕሮፌሳይ በእናንተ ላይ የሚሰራ የእናንተን ስም ወስደው አጠገብ ይሆን ሩቅ ገንዘባችሁን ንብረታችሁን ጤንነታችሁን የወሰደውን በኢየሱስ ስም እግዚአብሔር አምላክ ዛሬ ይፈርድበታል። በላያችሁ ላይ ቅባት አለ። አሜን። አንዳንድ ሰው ከሆነ ጊዜ በኋላ ልስን በመላው ዓለም ያላችሁ ንብረታችሁ ዜሮ ጤንነታችሁ የተመታ ካላችሁ ኑ፣ ይሄን ጉዳይ ኢየሱስ ክርስቶስ ይፈታል። ጠላቶቻችሁ በእሳት ይጋለጣሉ። This is my word. እልልታ ያለው ሰው እስኪ ንገረኝ። ጽፌ አዎ ጽፈን የመጣው አዎ ካልተፈታው በእግዚአብሔር ለምኛ ነው ጽፌ የመጣው። ዛሬ እኛ ቀን ነው። ሰው ለምንድን ነው ክፉ የሚሆነው? ጽፋል። ምን ጻፍ? ዛሬ እኛ ቀን ነው አልኩኝ። ይህን የመጣነውን ይዘን እንመለስ ይዘን የመጣነውን ይዘን አንመለስም። እግዚአብሔር አሳፍረን አያሳፍርም። አዎ አላሳፍርህም። ይኸው ጊዜር ሰው ተሰቃይ። ምንድን ነው ስራ? እኔ ትራንስፖርት ነው ያለኝ። መኪና ማለት ተሳቢ ነው። ራርሽ ነበር የምነዳው። በቃ ቆመ ሁሉም ነገር። በቃ አመቱ ሙሉ ገንዘብ ያለኝ ንብረትም አለኝ ቤትም አለኝ። በቃ ባዶ ባዶ። ወፍጮ ቤት ብድር ነው፣ ቲማቲም ብድር ነው፣ ትምህርት ቤት ልጆች ተሳቢ ያለው ሰው ብድር። አዎ ትሮች። አሁን ሁለተኛ ነው። ቆይ እንደው እንዲገባን ወንድሜ፣ አንድ ተሳቢ በስንት ብር ይሸጣል? እንደ ብዙ ብር ነው ቤት መግዣው። ስንት ነው? ቲ ነው የሚሰራ። እስቲ ስንት ብር ይገዛል? 3 ሚሊዮን ምናምን ይሸጣል ተሳቢ። ከዛ በላይ 3 ሚሊዮን ብር ንብረት የነበረው ሰውዬ አሁን ቲማቲም መግዣ የለው። ከዛ በላይ ንብረት የጠፋው አሁን ግን ቲማቲም መግዣ ሜዞ የለ። 5 ሳንቲም ትምህርት ቤት። አሁን ሁለተኛ አመት አልፎ ሁለተኛ ወር እዳ ነኝ። አሁን ለልጆችም ከፈለ ለልጆቼ 3 ትምህርት ቤት 6 ልጆች አሉ እዳ። ምንም ባዶ። ቀደም አሁን ተበድሬ ያስቀመጥኳትን የነ የሚማሩ ልጆች አንደኛ የዲግሪ ነው የምትማለው ዩኒቨርሲቲ። እሺ ሁለቱ አንዱ ሰባተኛ ነው አንዱ አንደኛ ክፍል ነች። ቀደም ደበ ምንድነው ዘይት ብር አላስኩኝም ነበር። አኖይንቲንግ ኦይል እኔ እሰጣለሁ እንትን። ቆይ ቆይ ልጆቹ የሁለት ወር አለባችሁ? የሁለት ወር እና ሃኒ እንከፍላለን። እዳቸው ይከፈላል። ስማኝ ይሄ ሁሉ ዋጋ መክፈል አያስፈልግም።
ኢየሱስ ያንተ ጌታ ነው። አሜን። ጣላቶችን በተነዋል። አሜን። ሚስትህን ፈቷታል። አሜን። አሜን ትላለህ? አሜን። ይሄ ደግሞ ስጦታ ነው። አሜን። አሜን። እግዚአብሔር ይባርክ። ደስ አለህ? በጣም እጅግ በጣም ደስ አላችሁ? ሁለተኛ ሞላ። እስኪ እልልታ ለጌታ ነው። አንሳት ታለሽ ነው ይበጃል ወይ ዝም ማለት ነው ይሄው ተደረገ አቤት አቤት ነው ሌላ ካላት በተገኘ ዋው ይሄ ቤተሰብ በጣም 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 አባቶኛል ኢየሱስ አይቶኛል ቆይ ለአንድ አመት ቤት ስትቀመጥ አንተ አሁን በቃ ምንድነው ተሰናል ቸርች ይጃለው ይጮሃል ያው መልሶ ያስረኛል አሁን እሱ በቲቪ አይቶ ነው ማታ ተኝቼ አሁን ትልቁ ችግር ማታ ቲቪ አይቶ እሱ ጋር መሄድ አለብን እኔ እዛ ስራ እዚህ ነው መኪናው የሚያቆም እናንተ አካባቢ እኔ ስመላለስ ስለማየው እዛ ነው የምወስድሻል ይኖራል ስለው አዎ አላል አመት ተፈውሳ 7 አመት አመጣውትና ስትፈወስ በአልዮ እዛ ነው ብለ ይዘመጣ አዎ አባቴ ቤት ያመመው እሱን አስቀመጥና እኔ በጠዋት ተነሻልኩና ይዣት መጣሁ እህት ወንድም ኢየሱስ ተሰማኝ ማለት እያለን ይወዱ ነበር አሁን አተን ሁሉ ሸሽተውና የጠፋፋችሁ ሁሉ ይመለሳል አንድ በአንድ ይመለሳል አሜን ታምሽ ከጆሪያት ወርክሽቼ ኢየሱስ መኪና ቃታሽቶ ይሄ ለእግዚአብሔር ነው እናቀላጣ ታደላት ለሱ ነው አይቶኛል አይቶኛል በመድር ነው ያለነው በመድር ነው ያለነው መኪናውንም ልንሸጥ ብለን አልሸጥም አለ እስቲ አንድ ሰው ጮሆ ጌታ ሆይ በሉ አንተ እኮ በሉ አንተ ነህ አትሳሳትም ትረዳለህ ታግዛለህ አሜን እልልታ ለጌታ ኢየሱስና ክብር ያንቺ ኑ ነይ ስማኝ ከዚህ በኋላ እግዚአብሔር አምላክ የጠፋውን ነገር ይመልሳል አሜን አንተን ወደ ከፍታ ይመልሳል አሜን ልጆቻ ይራቡ ማያጡ አሜን አሜን ትላላችሁ በጣም እስኪ እልልታ ለጌታ ደስ ይያለሽ ደስ ይያላችሁ ሂዱ ተራመጁ ኢየሱስ ይባርክ ለጥፋት ደስ ደስ ይያለኝ ነው ደስ ደስ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።